ጠናስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው እለተ ቅዳሜ ጥቅምት 6 2014 ዓ ም ከዜናዎቹ ጋር አብርሃም ዘሪው ነኝ የአማራ ክልል መንግሥት ማምሻውን በኮሚኒኬሽን ቢሮ በኩል ባወጣው መግለጫ በክልሉ ላይ ወረራ የፈጸመውን አማጺው ህዋትን ጨርሶ መቅበር ቀዳሜው ዓላማ መሆኑን አስታውቋል አማጺው በወረራ በያዛቸው አካባቢዎች በርካታ ሰላማዊ ነዋሪዎችን እየጨፈጨፈና ሀብት ንብረት እያወደመ መሆኑን የጠቀሰው መግለጫው የአማራ ህዝብና የኢትዮጵያ ህልውና የሚረጋገጠው በህዋት መቃብር ላይ ብቻ ነው ብሏል የሰሜን ጎንደር ሰሜን ወሎና ዋግምራ ዞኖችን ከህዋት ወረራ ነጻ ለማውጣት አቅም ወይም ሀብት ያለው የክልሉ ነዋሪ ሁሉ በሙሉ ኃይሉ እንዲረባረብ መግለጫው ጥሪ አድርጓል እንግሊዝ ለሰሜን ኢትዮጵያው ሰብአዊ ቀውስ 29 ሚሊዮን ፓውንድ መለገሷን ዘጋርዲያን ዘግቧል እንግሊዝ ገንዘቡን የለገሰችው የሀገሪቱ የዓለም አቀፍ ረሃብ መከላከልና ሰብአዊ እርዳታ ኃላፊ ኒክ ዴር በቅርቡ በትግራይ የሰብአዊ ቀውሱን ሁኔታ ተመልክተው መመለሳቸውን ተከትሎ ነው የገንዘብ እርዳታው ለተመድ ድርጅቶች በተለይም በግጭት ቀጠናው እርዳታ ለሚያቀርቡት የዓለም ምግብ ፕሮግራምና የዓለም ህጻናት ድርጅት የሚሰጥ ነው የሀገሪቱ ውጭ ጉዳይ ሚኒስትር ልጅ ትሩስ የኢትዮጵያ መንግሥት የሰብአዊ እርዳታ መስመሮችን በሙሉ እንዲከፍት ለማስገደድ የሚያስችሉ አማራጮችን እያጤኑ እንደሆነ ዘገባው አክሎ ጠቅሷል በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ በተለይም በሃሮና ሌሎች ቀበሌዎች የኦነግ ሸኔታ ጣቂዎች በአማራ ብሔር ተወላጆች ላይ የሚፈጽሙት ግድያ እንዳልቆመ የአማራ ክልል ብዙን መገናኛ ዘግቧል ታጣቂዎቹ ጥቃቱን እያደረሱ ያሉት ከመስከረም ሰላሳ ጀምሮ ነው በሌላ ተያዥ ዜና በቤንሻን ጎልጎምዝ ክልል መተከል ዞን ድባጤ ወረዳ ታጣቂዎች አራት ሰዎችን እንደገደሉ ከነዋሪዎች ሰምቻለሁ በማለት ዶቼቨሌ ዘግቧል የዞኑ ጸጥታ ግብረ ኃይል በወረዳው ጋለሳ በተባለ ቀበሌ ለተፈጸመው ግድያ በአካባቢው የሚንቀሳቀሱት የኦነግሸኔ ታጣቂዎችን ተጠያቂ አድርጓል በታጣቂዎቹ ጥቃት በርካታ ህዝብ ከቀየው እንደተፈናቀለና ብዙ ንብረት እንደወደመ ተገልጧል በመስከረም 20 ምርጫ ያካሄደው ሶማሌ ክልል በመጪው ሰኞ አዲስ ክልላዊ መንግስት እንደሚመሰረት የመንግስት ዜና ምንጮች ዘግበዋል በለቱ አዲሱ የክልሉ ምክር ቤት ያፈ ጉባኤ ምርጫ የክልሉን ርዕሰ መስተዳደር እና የስራ አስፈጻሚ አመራሮችን ሹመት ያጸድቃል ተብሎ ይጠብቃል ከአንድ የግልጩ ተወዳዳሪ በስተቀር ሁሉንም የክልሉ ምክር ቤት መቀመጫዎች ያሸነፈው ገዢው የክልሉ ብልጽግና ፓርቲ እንደሆነ ምርጫ ቦርድ መግለጹ ይታወሳል የአፍሪካ ህብረት ከእንግዲህ በአሳሪ ግዴታዎች የታሰረ የገንዘብ እርዳታ ከዓለም አቀፍ አጋሮች ላለመቀበል እያሰበ መሆኑን የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መናገራቸውን ዴሊ ኔሽን ዘግቧል ፋኪ ትናንት አዲስ አበባ ላይ በተከፈተው የህብረቱ ሥራ አስፈጻሚ ምክር ቤት ስብሰባ ላይ ባደረጉት ንግግር ህብረቱ ከሌሎች የውጭ አጋሮች ጋር ያለውን ግንኙነት ከድርጅታዊ ማንነቱና መርሆቹ ጋር ማጣጣም ያስፈልጋል ብለዋል ህብረቱ ልዩ ትኩረት የሚሰጣቸውን ፕሮጀክቶች በራሱ ወጪ እንዲሰራና በበጀት ራሱን እንዲችል መታቀዱን ፋኪ ጠቁመዋል ህብረቱ ከዓለም አቀፍ አጋሮች ጋር የሚኖረውን አዲሱን ግንኙነት የሚመራ የስትራቴጂና ፖሊሲ ረቂቅ ሰነድ ለምክር ቤት ቀርበዋል ዛሬ በሱዳን ካርቱም ፕሬዝዳንታዊ ጽህፈት ቤት ፊት ለፊት በሺዎች የሚቆጠሩ ዜጎች በጠቅላይ ሚኒስትር አብደላ ሀምዶክ መንግስት ላይ የተቃውሞ ሰልፍ እንዳደረጉ የሀገሪቱ ዜና ምንጮች ዘግበዋል ሰልፉን ያዘጋጀው የነፃነትና ለውጥ ኃይሎች ከተሰኘው ሲቪል የሽግግር መንግስቱ አካል ከሆነው ስብስብ ውስጥ የተገነጠለ አንዳንጃ ነው ሰልፈኞቹ የሐምዶክን መንግስት የረሃብ መንግስት በማለት ያወግዙት ሲሆን ወታደራዊ መንግስት እንዲቋቋም ጠይቀዋል ሃምዶክ ትናንት በቴሌቪዥን ባደረጉት ንግግር በወታደሩ ክፍልና ሲቪል ባለስልጣናት መካከል እንዲሁም በወታደሮችና ሲቪል የፖለቲካ ኃይሎች መካከል ስር የሰደዱ ክፍፍሎች በመፈጠራቸው የሀገሪቱ ዲሞክራሲያዊ ሽግግር ከባድ ቀውስ ውስጥ ገብቷል ሲሉ አስጠንቅቀው ነበር የደቡብ ሱዳን መንግስት አሜሪካ ማዕቀብ ከጣለችባቸው ሁለት ባለስልጣናቱ ጋር ግንኙነት ላላቸው ኩባንያዎች በቢሊዮን ዶላር የሚገመቱ ኮንትራቶች እንደሰጠም ዘኢስት አፍሪካን ጋዜጣ አንድ የምርመራ ሪፖርቱን ጠቅሶ ዘግቧል አሜሪካ ባለስልጣናቱ ላይ ማዕቀብ የጣለችው ለሰላም ስምምነቱ ተግባራዊነት እንቅፋት ሆነዋል በሚል ነበር ባለፉት ሶስት ዓመታት መንግስት ከሁለቱ ባለስልጣናት ጋር ትስስር ላላቸው ኩባንያዎች አራት ቢሊዮን ዶላር የሚገመት ኮንትራት እንደሰጠ ተገምቷል ክፍያው የተፈጸመው በዶላር በመሆኑ ገንዘቡ ወደ አሜሪካ ባንኮች ሊገባ እንደሚችልም ተገምቷል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ መከታተል ከፈለጋችሁ ዋዜማ ሬዲዮ ብላችሁ ፈልጉን ጠናይስ